ማንማ እዛው ጫገሮስ ጃል ቸረቸርኩ እንደሆነ ይሱ አይደለም ቆይ ጭንቅላት እኮ ይወለ እውቀት ያለው ድድብ ጭንቅላት አንተ ግን ዶክተር ባንተ ምርምርና እውቀት ይጠቅማል ያልሰራበት ያልተጠቀመበት ስለሆነ ላንተ ይጠቅማል አይኑን አየው ከማልቀስና ከመጥቀስ ውጪ ምንም ጥቅም የለውም ምንም ላንተ ግን ይጠቅማል ለላት ከተለታል ነጥብ ሆዱ ወደራ ወደራ ማንንም ይገዛል ማንንም በመብላት ጥርሱ እስኪግል ነው የሚበላው እስኪግል እንዴት አይነት ወዳም መሰለ ፍልፍሉ በቃ ሲባል ነው የሚያቆም ይሉ ያው አየህ ይሄ ሸርፎ ላይ ይዋል አይ ዳጎርሽ ምን አይዲያ ተፈልብላ አልሆኑ እኮ ዘመድ የለውም እንጠልም አለ ብዙ ሰዎች ደግሞ አፈፈል ኤክሴብል ነው ሰማህ ደግሞ እንደተማረ ሰው እኮ ጭንቅላቱ የተመለጠ ነው አይዋል የተማረ ሰው ጭንቅላት ከኋላ እንጂ ከፊት አይደለም እዚህ ይኩል አይ እንቼም ላንተ ይጠቅማል እኮ ምንም አይደለም አሁን ስለዋ ጋር እና ያገር እሺ ከሆነ በቃ አይ ጥሬ ስጋ እዚህ ያደምት ሚጣ ባልኮል ለንበላው ነው ባዮዲን ትበላለህ ባዮዲን አሁን ተነስና ልብስ ነው ና ምን ምን ይወልቃል ይወለቀል ና ወደ ትከተልና ቆም ነው የሚለው ይሄው አየው ዶክተር እግሩ ምንድን ነው ፈንጭ እግሩ ፈንጭ ተነቆ አየው ይሄው ፈንጭ ምን እናቱ ይወልደ አዋላጅ ያኔ ሁለት እግሩ ግራ ነው ላይ ነበር ግን ፈንጭ ተመኑና አላወቀች በምግብ ይመለሳል ብሎ እንኳን በምግብ ባለም የምግብ ቀን አይመለስም ሲስተር ወደ ላብራቶሪ መስጫጭ እዛ ሄደን ለምበላም ትበላለ እሺ አፈረብላ ባይሞቅ ባይሞቅም ችግር የለውም አይ ሌዲስ ፈርስት ምንድነው ያንቺ ነው ትበላለ ተብዬ እኮ ያስገባሻል እንጂ ወደ ቆን አንቺ የራስሽ ለምንድነው የምትራገጠው እያያንተ ድም እንዴ ካርቱን ማለት ነው አጥቶን አራት ማዘን ነው እኔ ከበደ ሲስተር ማድረስ ያስጨው ቋንጣ ቋንጣ ፍርፍር አላችሁ እንዴ እ ሲስተር ካሰንጀ ሰምቼሽ ዶክተር አስር ሲሲ እኮ ሰጣውት ቀሙ ይመረቀነ ነው የሚመስለው አይን ፈጥጧል ወንዶ ነው በለጭ ነው ወጋሽኝ ይልቁን እዚህ ውስጥ ሽዋሮባ ነገር ጨምሪና ዶክተር እቺ ከግሉ ኮሷ ትንሽ በዳቦ እየነከርኩ ብበለው ችግር አለው አርፈተኛ ፍርቁ አረቀው ስቲኪኝ ለምን ጠለስ ባይኖር ባዶ ቤት አይጠረቅ ሰናፍጭ የት እህል በረንዳ ጠበቂ አይመች አትክልተራ መጨረሻ አማራጭ ሰንጋተራ የዘፈን ምርጫ ሄፍ ማሽለይን ማሽለይን ከነተሪውም እስኪ ከበሩ ምንም ያቆያል አሁን ነገ ከነገ ወዲያ ይደርሳል ከሁሉም ነፍሮ እንዴት ነህ ከሰፈር መስከን ይያባሽ አመን ማትለም ደና ነህ አይደል አሁን ይበለበት ሰው ራሱ መለየት አልችልም ይጠሩ በሽኑም ይልብኝ ሲያተን ይሻላል ብዙ አታውራበት ስታውራ ትደክማለህ ብሎ አይደለም አይኔ ችግር የለውም ብጅታው አይ ፍቅስ ይያል እንትን እንደምትረክ ችግር የለውም እንዴ በዚህ ወርዳታችሁ ከቀጠላችሁ ሊጠፋ ስለምችል ችግር የለውም አይደል እዚህ ከፍይ ልብህ ጋር ምንድነው ልብህን ነው አስተን ልባዊ ዘኔ ድሮም እሱ ችግር የለው ወይ ሀርት ልቤን ሰጥቼሻለሁ ያልኩት ሁሉ
አሁን አለለም ምን ልብስ ከፈለም ሳምበስት ገባል እሺ ቆኒ እቺ ለክላልተን ክላልተን ምን አንደል አንዱን ለሰሰተ አንደል ወጣጫ አንዱን ሰጠነው እንተ ፍራት የለም ይሄ መቀመጭ ይልቆጣቁጥ ምን እንደሆነ እሱ ደሞ የለም ቦታው ላይ እሺ የለም ቆልኝ ግራው ደሞ አይ አን ግራው የለም ባል የለም ወርሳት የለም ደራሰሽ የለም ነገር የለም የለም ጥሩ ነው እሱም የለም እሱን አይ የሆነ ሰው በመኪና ደጋ ጉንጩን ተጎርቶ ከሱ ላይ ቆርጠን ለሱ ለጠፍንለት ለፊቱ ማለት ነው ከታች አግማማችሁት ሰው ሰርቶ ለቤተ ዘመዱ ንብረት ይልካል እኔ ሰውነቴን ወደ ሌላ ሰው ዳይቨርት ላድርግ አንድ ነገር ልነግርህ ነበር ምን አለው ድምጽ አንድ ነገር ልፈልግ ሴቶች የማይቀርበት ልትሄጂ አይደለም ቤሩት አቡዳቢ ኳታር ሀረር አይደለም ሁሉም አይደለም እና ምንድን ነው እኔ እኮ ሴቶችን አለመረዳት እኮ እንዴት ታልቶሽ እንዴት ማለት እንዴት ቆይ በኮንዶም ትይኗል እንዲያውም አንድ ነገር ልንገር እናት አንተ ልጠይቅ ወደዚህ ስትመጣ በመኪና አደጋ አርፋለች አንተ ሰው ሲያዝን ላይ ገባ ምን ምን ማ ማ እኔ ነው ፍልሽ እናቴ ለምን መኪና ደጋልከችልኝ? እኔ ልጅ ወፋሽ አትሄድ ለወልኝ ለልጅ ወፋሽ ለወልኝ ለትልቅ ለወልኝ ጀምራኔ ነው። አንተ ተረጋጋ በእግዚአብሔር ትሰማኛለህ? ፕሊስ በእናትህ። እምልህን ነገር እየሰማኸኝ ነው? ተረጋጋ ረ ፕሊስ። ጓደኛዬ ምንድነው ሲስተር? ይሄ ሰውዬ ሲያለቅስና ሲያዝን ምን እንደሚከሰትበት ነግሬሻለሁ። ይሄ ነገር ደግሞ ከ50 ካለፈበት ሊሞት እንደሚችል ታውቂያለሽ። በሱ ሞት ደግሞ ብዙ ነገር እንደምናጣ ነግሬሻለሁ። የሆነ ነገር አርግለትና ከህይወቱ እንዲታደግ አርግለው። ይሄ ደግሞ ስራሽ ነው። እኔ ስራዬን አታሳጣኝ ፕሊስ በፈጠረ። ምን ሆነ ነው? አሁን ያለምን ሰምታል አይደል? ለአንተም ጥሩ አይደለም። ምንድነው ምሰማሽ? ምንድነው ምሰማሽ? እናቴ ሞታ ምንድነው ማሳ ከደረሰ ትሞታለህ እየሰማህ አይደል? 50 ከደረሰ ትሞታለህ። ይሄ ቁጥር? አዎ። ስለዚህ እኔ ስራዬን አታሳጣኝ አንተ እናቴ እናቴ 50 ስለደረሰ ዝም ብለህ ለመጣው ሳይገባም እናቴ እናቴ ብትፈልጊ አፍጠኝ ባፍጠኝ ካለ ያንተማ ነው ያፈጠነው የሚመጣው። አሁን ዝም ቁጥር ላይ ያለው 46 ወይኔ አረ 47 ገባ የሆነ ይሁን ይሁን 49 Happy birthday. Happy puppy. ሞት ያለ አይደል? 50 ገባ ማለት ሞት ያለ ነው። ሞት እስካለ ድረስ ደግሞ ለጥንቀርብዬ but what better ሰብየ ምንም አይደለም። ሰው በተባለው ቀን ይሞታል እንዴ? አሁን ደስተኛ ነኝ። ማንም ስንት ደረሰው ቁጥሩ ይወረደ ነው። እናት ማለት ከልጅነት 9 ወር አሳድጋሽ እስዚህ ከደርሽ ድረስ 500 ኩንታል በላይ አበልታሽ ፈጭታ አጭዳ ምትበላሽ እናት ቦታ በ50 ቁጥር ሊወሰን አይገባም። ስለ እናቴ ሊሁሉ ቁጥር ወደ ይችላሉ ቆራ 50 ሺህ መግባት ይችላል። እናቴ ናምቱልኝ እናቴ ናምቱልኝ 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 እናቴ እኔ መኪና ጧ አያልገኝ እናቴ የምን መኪና ይሁን የእርሻ ዘመን ይሁን የገጫት እናቴ ባስ ትራንስፖርት ቢሆን እኮ ራሱ በራሱ ኮምፓስ ነው የሚመራው። የኮምፓስ የሌለው ሁሉ ደደፋት እናቴ። አረ እናቴ ሌልደባል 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 ሁሉ ድፍት ተብዬ
Oh.